አመማት እሷ ልጅ አልተሻላት አይደል? አንጀራችን ላይ ታርገን አስተጣለን። ቆይ ለምንድን ነው እሷ ልጅ ሁሉ ነገር አመማት? ካንዴ ብለት ምንም አይነበሽ አዲያ ምንም ችግር ከሌለ ለምንድን ነው በእኛ ጊዜ እሷ እባክህ እሷ ጭንቀት አለባት። እዛ ላይ ደግሞ ታናናሾቿ በእሷ እጅ ስራ ላይ ያሉት ቆይ ዘመድ ምናምን የሚረዳት ማንም የለም? እሷ የዘመድ ጥገኛ መሆን አትፈልግ። ለምን እንዴ? ለጊዜውም ቢሆን የሆነ እርዳታ ብታገኝ ከዘመድ ቁጡ ምን ቸገራት እስኪያልፍ ድረስ። ተወይም እባክህ፣ እሷ በጣም ብዙ ታሪክ ነው ያላት። የምን ታሪክ? ስትመለስ ነግርሃለሁ። ልቁን አሁን ቶሎ ድረስ ብለና ፖሊስ ነግረን እናፈላልጋታል። ደግሞ እግዚአብሔር የሚረዳን አታልቅሽ። እባክሽን እህቴን አፋልጊ። አንቺ ምን ቻለሻለሽ? ከጎንሽ ነኝ፣ የተቻለኝ ሁሉ አደርጋለሁ። አታልቅሽ በእናትሽ። ያ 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
ብቻ አይደለም እና ታዲያ ምን ይሁን ስለ ወደፊት ተስፋ ስትል ያለድ ያረጅ እግዚአብሔር ስራ ደግሞ ታልቃ ተገኘ አያባባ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 
ይሁን ብለናል። አሜን አሜን አሜን። አያብ ይሁን እንግዲህ አጋብ ስጭልኝ ለዓለሙ ስጭው ዓለማችን ብለናል። እንግዲህ ቱቱቱቱ መርቃታችን ይድረስ ይድረስ ሙሉ እንዳመጣ ሙሉ ይስጠው። ለማንኛውም አንቺ ሁሉንም ነገር በደንብ አድርገሽ አስረጃ ነጋብረኝ ልትሄድ አትችልም? አልችልም። ለምን? ነገ ከባለቤቴ ጋር ጻድቃኔ ማርያም ልንሄድ ቀጠሮ አለ። ጻድቃኔ ማርያም
ጋቢ ለብሰ ነው ታሽ ያሽን ቆይ አይደለም ጋቢ ኮፒ ለብሰ አባት አንተ ደግሞ አባት አሉ ልጅ ሳትወልድ አባት መስል ነው ማለት ነው አንቺ ጤነኛ ነሽ የዘጋው የደሰው ላቤቱን ሰው ላቤቱን አንተም ጨካኝ ነበርክ ጨካኝ ነበርክ ጨካኛ ዘዘብህ እንደገና ዳቦ እሳት ነደደብህ እንዴት ነው አሚያና ጉማዬ ጉማዬ ያሰብሽው የሟላ የሟላ ብለናል ያጣም ያገኘ ብለናል እኛ ማውለያችን እንዲሁ ብለናል መለሰው አንተ መለሰው መለሰው አንተ መለሰው መንገዚያም ደጋይ ሰራም ሰው ደጋይ ሰራም ሰው ቾ ቾ ያ ያ ቾ ቾ ባደ ያንኪ ቺንኮ ቾ ቾ ቺንኮ ቤቢ ቤቢ ኖ ማ መቼ ነው የራስህ ልጅ? ጃልክ አሁንስ እግዚአብሔርም ጫካ ነው። ሲቆ እግዚአብሔር ስላለ እሱ ከከለው ከተለው እኔስ ገዛ ልጄን ወልጄ አቅፌ ሳልስ የሰው መሳቂ አለው እንዲሁ እንዲሁ ድሜን ጨረስኩ። እኔ እኮ እግዚአብሔር ጸጋ አንቺ አሁንም እንወልዳለን እየተሰማኝ በሄድንበት መተመረመርንበት መውለድ እንደማትች ማለት ባህል ይሆን ስም እኮ ሰው እግዚአብሔር የታመነ ይባል ደግሞ እናንተ ከልብ ጸለይ እግዚአብሔር ከሆነ እሱ የፍቱን ብርሃን መላች ነው። ሰዎች ሁሉ ማይታዩ not you are just me chop chop yeah yeah chop chop by the Yankee chinko chop chop chinko baby baby no more bicycle bicycle ደህንነት እኮ ወደፊት ሊቀረብ የሚችል ጥንቁልናውንም ቢሆን እናንተ ግለሰቦችን ጨርሳችሁ አልቀደሞችሁ እኔ እስከማበቅ እስከቤተክርስቲያን እንደማጠፉ እኔ የምታውቂው ያለ ማጭ ሰው እንደዛ ነው ባይቀርም
ክርስቲያን ሳይሆን ለበጎ ነው ብራሱ ሰው ተው ባክሽ የልብን መሆኑን ያቋል እግዚአብሔር አንዴ በጣም ነው የሚገርምሽ እኛ ቤት የማይመጣ ሰው አይነት ነበር ሰው ፈጣሪውን ትቶ አዋቂ ነኝ ብሎ አባታችን ሲያመልክ በጣም ነበር የሚገርመኝ በጣም ብዙ ያላችሁ ያመጡ ነው ስጋ ጠፍቶ አይቆም ነበር አሁን ኮሎሚ ገሩ በጣም ብዙ ብር ወርቅ ይቀበላችሁ ብዙ ነበር ታስብሽ ግን ምን ተቀማል አሁን ሲማክ ግን አምስ አስተውሳለሁ ስናሳክመው ወርዳ ታይሰው ያ ሁሉ ብር ያሁን ወርቅ እንዳለ እንደገባ አንቀ እግዚአብሔር ያልባረከው ነገር ምን ይራባል ደሞ ምን ቻባት ያከማችሁት ወርቅ ነው ጥሩ ነገር ለፍቶ እግዚአብሔር አሳዘነኝ እንደዛ ስለሆነ አሁን ያውን ሙጫ መግቢያ እስከማጣ ድረስ ምን ማቀቀው እሱ ጦስ መከራችን ላይ እሱ እንደዚህ ያለበት ምን ልብሽ ሌላ ማናለሽ ዝርዝር ካደጃለሁ ግን ቤቱን ህንጻው ላይ ያስረጭሽው አዎ ያሰሙ መንፈሱ ሰላም ሲነሳን በቤታችን ጸበል አስረጭን ወሙ ሰላም መቼም እንዳይልሽ እኔም አንተ ግን ይሄን ሁሉ መረጃ ከተገኘ ከገዛ እናቱ የዚህን ያክልነት ያልቀርባችሁ ማለት ነው ልጅቱ ሲያጣጥሙ ሲናዘዙ ይሰማል እንደዛ ከሆነ በበኩሌ ለረዳ ዝግጁ ዋን ነው ነገር ምስተናገረው ይሄ ነገር ከእንዳ ካንተ ቆጣ አደጋው ይከፋል ስታይን ግን ወረኛ መስላለሁ አልውጣኝም ልውጣኝ አዴ አመነበት ካወራህ ደግሞ መጠራጠር የለብኝ ይገባኛል ለማንኛውም ቀን ሰዓት ቁጥር እርዳታ ከዛሬ ጀምሮ ነው ቃላችን ግን ተጠብቆ ስለሱ አጥራስ ሄሎ ታላስተልኝ እኔ ጌታ እንደምን ነህ? እግዚአብሔር ይመስገን እግዚአብሔር ይመስገን። አው ስራው አልቋል ስራው አልቋል። መተህ መውሰድ ትችላለህ ችግር የለውም። እዛው ቤት ነው። እሺ እሺ ቻው ቻው። ሰይፉ እኮ ልጅ ቢኖረኝ ኖሮ እኮ ብሎ እኮ ሲመኝ ሰምቼዋለሁኝ።
አረ እባክህ ቦርጭ ነው። ክብር ግን እኮ ቦክሰኛ ነው የምትመስዩ። አንቺን ከታይሰን ጋር ነበር ማጣላሽ። ባይነ ምን ተሱ ጋጫሽ ይለሽ። እቺኛ የሞቱት የተንጓዩ ሰው ይል ጀርለች እንካ ና ግባና መስአል ስራላይ ስለነበርኩ ነው ይቀርታሽ ችግርሽ ግን አጥራሽ መቀየሪ ነው ማንም ሰው እንዳተናገረ አይ አልናገርም እንደ ጓደኛ ያለም ይዞ ሳልመጣል ከርማው በቃ ችግር የለው ይዞ ነው አደረ ችግር የለው ምን እያደረጋችሁ ነው እንዲህ አይነት ነገር መስማትም ሆነ ማየት አልፈልግም በእግዚአብሔር ስም ይጀሻለው ውጪልኝ ይሄ ውሳኔ እኮ የኔ ሳይሆን የማዬ ነው ማዬ እንዲህ አይነት የረከሰ ነገር እንዴት ታረጋለች ቤተክርስቲያን በመሄጃውና በመቆረቢያ ሰዓት እንዲህ አይነት ነገር ትሰራለች ወንድማችን ምን እንደመሰላታዩ እሱ ወዶ የገባበት ነው ከስራ እንኳን ተባረሮ ሂድ ብላ አላባረረችው እንዴ ከስራማ የተባረረው የሷን እናት ሲያስታምም ነው በዛ ላይ ደግሞ መውለድ ስላልቻሉ ቤተሰቦቿ ለሌላ ሰው ሊድሯት ይፈልጋሉ እሱን በምን ርግጠኛውሽ እሱ ለኛ ተው ሚሪዬ ግን ዛሬ ምን ሆነሻል ወይ አምሻል ወይ ደብሮሻል የሆነ ነገርማ ሆነሻል አረ ደህና ነኝ ዘይት የትላንቱ ድካም ይሆናል ቆይ ከዛ በኋላ ብዙ አመሻችሁ እንዴ? አዎ አልጋ ያዘው ሌላ ቦታ ስለነበረ እዛም ሄደን ትንሽ አምሽተን። ምን እንደሆነ ግን ሰውዬው ተመቻቻችሁ? አረ ጉረኛ ሽማግሌ ነው። በዛ ላይ ደግሞ ያገር ብር ነው ያዘው። ደሞ ዝም ብሎ ያወጣ ያሳየኛል። አባ አደክዩም ነበር ታዲያ? ዝም ብርስ እንደዚህ ያለሽ አይደለ? ያረ አስፈራል ቻፒ። ለነገሩ ለሥራ አዲስ ስለሆነ ነው እንጂ እኔ በሆነ ራስ አይሽ ነበር። ምን ሆነ እኮ ነው? ይሄኔ ዛሬ በቃ በርግ ምናምን አረ የሚገርም ሙድ ላይ ነበርን እኮ ዛሬ አረ ዝም ብለሽ ትጃጃለሽ እኔ እንጂ አመጭ እንደምንነቀይ ይችላል ግን እኔ ግራ ላይ ገባኝ ዝም ብላ ስታካብር ነው እባክሽ ለወደፊቱ ግን እንደ አይነት ነገር እንዳይለምሽ እንዴ እንደዛ አይነት ቢዝነስ ግን ነቃ ነው ያለብሽ እንዴ ከንጠፈ ነው እንጂ እነሱ ቢሆን ያሳዩሽ ነበር አገርም ስራ ባገኝ ብዬ ከተማውን እየዞርኩ የማስታወቂያ ሰሌዳ ሳለብ ስለዋል ትንሽ ደካከም ማክሲ ይሄን ያለማ ብዙ አትጨናነቅ ነገር ምናምን እርግጥ እንደሚሳ ምንቃ ግን በዚህ ተነሳ ነው ምን ያቄ
ያለችው? እሷ ካንደበቷ እንደዚህ አይነት ቃል ወጭ ታዲያ ፍራቻ ትዳራችን ዘላቂ በመካከላችን ልጅ ሲኖር ነው ልጅ ከሌለ ትዳራችን ፈርሳል ብለህ ታስባለህ? በሚገባል። ታዲያ ሌላ ዋስትና የለም። እግዚአብሔር ይባርክ። መጀመሪያ ውሃ በማጣት እንደተሰጣጠ መሬት ለብስ እግዚአብሔር መጠማት። ከዚያ ሁሉንም ነገር ታዲያ ለሱ የሚሳነው ምንም ነገር የለም። እስከ መቼ ድረስ ነው የምጠብቀው? ያልተሳለው ታቦት ያልተሳለም ነው ቤተክርስቲያን የለም። ቆይ እስከ መቼ ነው የምጠብቀው? እሱ 1000 ዓመት እንዳለቀ አልፎ እንደሄደው እንደትላል ለቦርስ በድንገት ይወሳል። ከህልም የረዘመ ህይወት የለም። እኛ በማለዳ እንደሚበቅል አረም አረም ጧት አድርጎ ያብቃል። ሲመሽ ግን ተውሎ ይወድቃል። ይህን ሁሉ በሰፈር ውስጥ የሚያደርግ አምላክ ምን እንደሚሰጠው ይታወቃል። እስኪ ተወኝ አንተ አይገባም። ስለዚህ አሁን ልብስ ቀይርልኝ። ዋሽንግተን ኢትዮጵያው መኛ ነው። አሜን። የልማዱን መኛ ነው። አሜን። የኮሪው መኛ ነው። አሜን። ሁሉም መኛ ነው። አሜን። ሁሉም መኛ ነው። አሜን። ሀገራችን አፍሪካን ጠብቅልን። አሜን። አውሮፓ የኛ ነው። አሜን። አፍሪካ የኛ ነች። አሜን። ዞረንን ይዛታለን። አሜን። ፊተኞች ኋላ ሆነዋል። አሜን። አሁን ደግሞ እኛ እንቀድማለን። አሜን። ዋችን ሰላም ነው። አሜን። ይሁን ብለናል። በደስታ ያዙት። አጀን ታያለህ ወይ አባቴ? ሱማናይቱ መሳሪያ ወጀባገቱ ለሪጋ ከዘለነካም ሪጋ ከዘለነካም ሪጋ ከዘለነካም ሪጋ ከዘለነካም ይሁን ብለናል። ይሁን ብለናል። ይሁን ብለናል። እንግዲህ እንደምታጨበጭብልኝ እርግጠኛ ነው አልኳል። ሰደት ብሏል። እንግዲህ አይታ ያጣርጋት በደንብ። አንተ ይሄ ከእውነተኛው ምንም አይለይም። አረ ችግር የለውም ስራችን ነው። ታማሽ ያው ቴንክ ተደስቻል። ችግር የለውም። ሰታር ቴንክ ቴንክ ዩሽ ደስ ስላሰኝ። አይ ሮነት ግዜር ስለይ ግሪ አጨ አጨ አልኩኝ። ጋን አይደል? ይሁሉ ስንት ተገዛ? ፎከረ ነው? አይ እኮ ተታስብ ትበቃናለች። ምን? አው ሁለት አይደላችሁ? ተታስብ ትበቃለች። ግን ጋይሴው ዛሬ ግን ምን ታይቶ ነው ስጋ የገዛው? ባለቤት አርግዛለች ማለት ነው። እሷ አማሬ ስላለች እንጂ ይህን ስጋ ገዝተህ የመጣው አንተማ ብትሆን እዛው አስቆርጠው ወይ አስጠብሰህ ትበለው ነው። ዝም በል። ምን ይመስላል ሰው ነው ደግሞ።
ለግማሽ ኪሎ ስጋ ይበሳጫል እንዴ? እቺን ደሞ ጀስ ጀስ እንድታደርግበት ይሁን ብለናል እንግዲህ። እሺ አሜናት በእንግዲህ እቺን ስጭልና። እሺ ይሁን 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 ብለናል። እቺን ተበቀም ብለውታል። ይሁን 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 በታዘዝከው መሰረት እየሰማኸኝ ነው? በታዘዝከው መሰረት እዳኑን በደንብ አድርገህ ታጨሳለህ። እዛው ሀላ ጀማው ከተላህ ይሄንን ካደረከ ነው ሁሉንም ነገር ያሰብከው እንዲሞላ እናደርገው። ጀማው ከኛ ጋር ነው። ከኔ ውጪ ሌላ ቦታ ደሞ ከርክ ይከተላህ አውሊያው ነገር ያለው ያልኩን በተዛዙ ታሟላለ። በለግድ ሸኝተናል።
አሉ አይደል? አንተ ደግሞ ይሄን ስለ ቄስ ማረግ ነው ማጨስ ነው እንጂ አባዬ ማጨስ አንቦለ ቡሎ አለው። አዎ በቃ በዚህ ሚሳካ ከሆነ ምን አለ በለኝ ታየኛለህ። አለቀ። ለምን አልደውልላት? ምን ተዘጋጅተህ ትጠብቀኛለህ? ይደውልልኝ። አዎ ማጣደፍ እንዴ? ቶሎ ማለት ነው ሆ ጊዜ መስጠት አያስፈልግም። እየጠራ ሄሎ አንዬ እንዴት ነሽ? አለሁልሽ እባክሽ። ምን ትንሽ ዞር ዞር አልኩና አደካከመኝ። ወደ ቤት እየመጣሁ ነው። እስቲ በእናትሽ ቡና አፍልተሽ ጠብቂኝ። የማሽን ቡና ስልችት ነው ያለኝ። የቤት ቡና ያውም በአንቺ እጅ የተፈላ ቡና ነው ያማረ። አሁን እመጣለሁ። ከእንዳለ ጋር አብረን እየመጣን ነው። አሁን ደርሳለሁ። እሺ እሺ፣ ቻው የኔ ፍቅር። የኔ ፍቅር እያልክ አንጀት ትበላለህ አይደል? ወይ አንጀት መብላት ግዴታ እስኪያልፍ ያለፋል የሚባለው። አንተ ደግሞ ተረት አታጣጣም። ይሄ ግድ ነው። ምን ይደረግ? ይሄ እስኪሳካ ድረስ ና ግን እዚህ ከሚደብረን ነጫት ያስቆምልህ። እሺ ደግሞም ላይኖራችሁ ይችላል። ኧረ ትናንት ልጅ እንዴት አው ሳናይ ጧት ደውላ ነግራኛለች። አረ እባካችሁ እዚያ የደብረን እንሂድና እንቃ። አንገት ማስገቢያ እንኳን ሳይኖረን አይደብርም? እስከ ዛሬ እኛ እናስቀማችሁ አልነበር? ቢሆንም ይደብራል። አይደብርም። አንተ ቤሮ ተነሳ፣ እሱ አይመለከትሽ። አቦ እንሂድ በናት። አይዟችሁ ልጆች፣ አባታችሁ ቢሞት እኔም እናታችሁ የምትፈልጉት ነገር አለ፣ ነገሩኝ፣ እኔ እረዳችኋለሁ፣ ከጎናችሁ። አንቺንም ቢሆን ትምህርትሽን አስጨርስሽ። በቤት ያላችሁ እናንተ አይደላችሁ? አይዟችሁ። አንድ ኪሎ ስጋ አለ። ምንድነው እዛ ምድጃ ስር ተቀምጠህ መሰለኝ? ና ተነስ፣ ወደዚህ ተቀመጥ። ገይዜው እዚህ ጋር ይሻለኝ፣ ደስ የሚል ውበት አለ። ከመቼ ወዲህ ነው ደግሞ ወንድ ልጅ እሳት? ኧረ እባክህ ና ወደዚህ ቁጭ በል። ገይዜ ወይስ እሳትን ለሴት ልጅ ብቻ የሰጣት ማን? ቅድመ አዳም። ወንድ ልጅ ደግሞ ከመቼ ወዲህ ነው እሳት? ገይዜ እንደውም በቀደምነታ የገዙ ያ የተረፈ ስጋ ካለ እዚህ ፉ ላይ ጠብሰን። በጣም የሚደብር ነገር ቲማቲም እና ሽንኩርት ግዙ ይሉናል። እኔ በበኩሌ አልገዛም። እንድና ማን ሊገዛ ነው? ቢፈልጉ ራሳቸው ሄደው ይዙ። እንዴ አንዴ ተቀበል። ዛሬ ያው ቲማቲም ግዙ ያሉት ነገ ልብሳችን እጠቡ ማለታቸው አይቀርም። ይሄ ግን እኛ ራሱ ሄደን ብንገዛላችሁ የሚደብር ነገር ያሉ አይደል? ኧረ እባክህ እንዴ ነው የማይደብረው? ማን ችግር አለው? እነሱ እኮ ማታ ስለሚደክማቸው ዛሬ እኛ አይደለም። እኔ እንደዛ ነው።
እኔ እንደዛ አይደለም እሺ ስማ እኔ ግን ታውቃለህ ለቤተሰቦች እንኳን አንድ ቀን ዳቦ ለመግዛት እንኳን ተልክ ያለ እኔስ ብትሬስ ሄድላችሁ ነው ሱቅ እንኳን ይጀረከም ጭራሽ ለነሱ ቲማቲም ለግዛው እንዴ ይሬዳ ነገር ይሌ አረ በእናታችሁ ይሄን ነገር አሁን እንደ ጀግንነት ምናምን ታወራላችሁ እንዴ እኔ ለቤተሰቦች ከጉልት እንጀራ ብዙ ቀን ገዝቻለሁ በል በል ኮርሱ ስለአለ ይድና ገዛላችሁ ጭራሽ ታጣ ያለው ምን ይገዛው ማለት ይተገኛል ሶች ምንም ተስፋ የለም ለህታችን መገኘት ትልቁ ተስፋችን እግዚአብሔር ብቻ ነው ለካሽ እግዚአብሔር ብቻ ነው ያለው አሁን ግን የለም አላለም ደሞ ተጠንቀቅ ወድቀህ እንዳትሰበር መውደቅ ድሮ ቀረ አሁን ነው መጣሽ አምባ አሁን በድፍረት ልስጣትና እንደፈለገሽ ታድርገው ብቻ እጣን አልወድም እንዳትለኝ ለምንስ ገዛው ብትለኝ ምን እላታለሁ ገዝቼ ነው ለላት ዛሬ በምን ታየ ብትለኝስ ይሄ ደግሞ በራሱ ሌላ ጣጣ ነው ጣን ስታጨስ አይቻት አቃለው እንዴ አረ ኒንጃ አአ ቢቀርብኝ ይሻላል ሰይፉ ምን ነው ምን ያሰብክ ነው ምን እባክሽ ምን አንዳንዴ የሚታሰብ ይጣፋል ብለሽ ነው ዝም ብዬ ነው ምን ነው ምን እንደምታስብ ግን ገብቶኛል ይድና አሁን ጤስ አይደለም
ፈራው ምናልባት ባማ እንደሆነስ ቦቆ አቃ ምን ያምቦ ጀቡቻ ከባነነች እኮ መጥፎ ነው አንድ ቀን አታሳደረኝ ለዚህ ልብ ነበር ታዲያ መደነፋ ነበርው እስኪ እቺን ጤስ አድርጋት ምንድነው እህቴ ነች ከውጭ ያመጣችልኝ እንዴት አይነጣታል መሰለሽ የሚገርም አስመስላለብኝ ነው መሰለኝ በጣም ብዙ ማይመችኝ አረ ይሄ እንኳን ምንም አይነሽም ነበር የሚገርም ቤተክርስቲያን ያለው ጣም በጣም ደስ ይለኛል ደሙ ምስማማኝ ያልኩት አልቀረ አንተ ከመቾሪ ነው ደሞ ወጣን በኪሲ ዘመዞር የጀመርከው እንዴ በጣም እኮ የሚገርም ነው እንዴ ለኔ ጌታ እንደምን አለ ቁጭ በል ቁጭ በል አይገባም ሁሉ ጊዜ እዚች ቦታ ላይ ያገኛለሁ አው ወዴት ሄዳለሁ ብለ ነው ሰፈር እኮ ነው በጣም የሚያምር ሰፈር ነው አንተ ደግሞ እጅግ በጣም ልዩ ነህ እነቴን ነው ማለት ምን ላድርገው ደስ ያለህን አድርግበት ለኔ ነው እናንተ እግዚአብሔር ይስጥህ እኔነቴን ሳታቀኝ ችግሬን ተረርተህ ይህን ስላደረክልኝ እግዚአብሔር ይስጥህ ምንም አይደል ሰሞኑን ደሞ ልብሶችን ይዤ ልመጣለሁ እሺ ይሄ ደሞ ጸባይን አይቼ ስራ አስገባለሁ እሺ እግዚአብሔር ይስጥልኝ ኪዳነ ምሕረት ተከተለ ኢየሱስ ዲት አይነት የተባረከ አለፋ እንድም ቀን እኮ ደስ ብሏት አይቼ እንሰሞቻ የናፈቀው እኔ ደስ አይልሽ ሳለክ አፍም አድርም ትልልኝ ልትጫወት ትቃሻለች ለምራረች ክላታት እንሰሞቻ ጠንቋይ ነበር ጠንቋይ አዎ ምናልባት አባታ ስለሆነ ተሰማኝ እንዴ እዚህ አይነት ነገር አለ አሃ እኔም እኮ ለሊት ለሊት ያቃሽን ጀምሯል ለጋብቶብኛል ማለት ነው አና የት ሄዳ ነው አክ? እና ጠዋት ማታ መች ከቤተ ክርስቲያን ተጣፋች? ታዲያ ዛሬ አልተነሳ? እሷን ተከትዬ ያረገጥኩት ቤተ ክርስቲያን ያልሄድኩበት ገዳም የለም። ግን ማንዴ ከልብስ አታምንበት የምታደርገው ነገር ይሰለቻል። አረ እንደው ማንተ ቻይና እኔ ቦን ኖሮ አብድ ነበር። የማልፈልገው ነገር አድርግ ከመለ ብሞት ይሻለኛል ይሄ ግድ ነው ግድ ሆኖብኝ እሷ ምትለኝ ነገር ልክ አመኘበት እንዳደረኩኝ አስመስዬ ማድረግ አለብኝ አንድ ቀን ግን ሁሉም ነገር ሲሳካ የማደርገው ነው ነኝ የማውቀው ከምር ግን አትወዳት እየነገርኩ መጀመሪያውንም ስቀርባት ለሌላ አላማ ነው የቀረብኳት አልኩኩ በቃ ያስኪውን ድረስ የግድ ነው በል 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 አንተ የምትገርም ሰው ነው ለማንኛውም ነገ ቀጠሯችን እንዳትረሳ ተረሳ እቃውንም አሪፍ ናችሁ ምትለውን መረጥ አድርገን ይዛ ነው አረ እዚህ እመጣለሁ ለምን እንዲህ አይነት የረከሰ ነገር እንዳሰባችሁ አይገባኝም እሺ ይሄን ያህል ጊዜ አብረው ኖሮ አልፈልግህም ብትለው ምን እንደሆነ ይመስላል እ እግዚአብሔር ምን እንዳዘጋጀለት ምን እናቃለን አንተ ደግሞ አስተሳሰብ ሁሉ ወደኋላ ነው ቆይ ለምንድነው ተመረህ እንዳልተማረ የምትሆነው እንዴ እስቲ አስበው ይሄ ነገር ቢሳካና ህይወቱ ተለውጦ ሀብታም ቢሆን የኛም ህይወት እንደሚለወጥ አታውቅም? በእንደዚህ አይነት በረከሰ አስተሳሰብ መበልጸግን ትመኛላችሁ? ወይ ወንድሜ ይሄ ሁሉ ሰው ሀብታም የሆነው እውነት ሰርቶ ይመስላል? ማንንም እንደሚያውቀው ጠቢባን ከሰነፎችና ከሞኞች እኩል ይሞታሉ። ሀብታቸውንም ለሌሎች ትተው ይሄዳሉ። ምንም እንኳን የብዙ ሀብት ባለ ንብረቶች ነን ብለው ቢመኩም እንኳን ሀብታቸውን ለሌሎች ትተው ይሄዳሉ። መቃብርም የዘላለም ቤታቸው ይሆናል። ስቲ ሳካና ህይወት ምን እንደምትመስል እያጣጣምኳት አሳያለሁ። ሰው በህይወት ዘመኑ ቢደሰትና ሁሉ ነገር ስለተስተካከለለት ቢመሰገንም በሞት ተለይቶ ዳግመኛ ብርሃን ወደማያይበት ወደ ቀድሞ አባቶቹ መሄዱ አይቀርም። ለምን ትፈላሰፍብኛለህ? እኔ የምነግርሽ መጽሐፍ ቅዱስ ላይ የተጻፈው ነው። ለምን አታነብኝ? ጥሩ ሰባኪ ወጥቷል። በይ ለማይ መምጣት ይንገሪልኝ።
ያሳደግሽኝ አንቺ ነሽ። ሀብቴም ንብረቴም ያንቺ። አግብተሽ ወልደሽ ወልደሽ ዘርሽም የሰፋ ይሁን እንጂ የተቸገሩትንም ምርጭ አደራሽ አደራ። እሺ ናት፣ እሺ ናት። ታይ ልጅ ታይ፣ እንደሱማ አይገባም። ታይ አይሆንም፣ መጽናናት ነው ያለብሽ። ታይ የኔ ልጅ፣ ድሆችን የሚረዱ የተባረኩ ናቸው። እነሱም የቸገራቸው ላይ እግዚአብሔር ይረዳቸው፣ እግዚአብሔርም ይጠብቃቸዋል። በምድርም ላይ ደስተኛ ሆነው እንዲኖሩ ያደርጋቸው፣ ከጠላቶቻቸውም አሳልፎ አይሰጣቸው። ልጅ በሀብት እንዳትመኪ፣ ትተሽው ትሄጃለሽ። እነሱን ለተቸገሩት ለተራቡት መርዳት አለብሽ። ብቻሽን እንዳታጠፊ። እሺ እናቴ፣ ሰምቼሻለሁ። እዚህ ማጥባል ጠንከር ማለት ነው ያለብሽ። እንግዲህ ወራሽ አንቺ ተብላሽ አባቷ እኮ ይፈርድ ይፍረዷ። ድሪጃ ታውቃል፣ የሆነ ድምፅ እየቆየ እየቆየ ድምፅ ሴጣን እኮ ነው ይችላል። የማርያም ክሌ ፍጮን አትልም እንዴ ታዲያ? ስትጨርስ ናቢ ነ ክስብለ ባሎ ነገር ራስ ናጫጭ እች ነገር ለአንተ ሳትሆን አትቀርም። እያት እስኪ ለአንተ የሚስማማ ችግር መብራን ካንተ ጋር፣ ቅዱስ ገብርኤል ካንተ ጋር፣ ምንም አይደለም። ይህን ያዘጋጀልህ ጌታ ደግሞ አንተን ይፈልጋል። እውነቴን ነው የምልህ፣ ጌታ ኢየሱስ አንተን ይፈልጋል። ጌታ ኢየሱስ ስላንተ ያስባል። ጌታ ኢየሱስ ስላንተ ይጨነቃል። ወደ ጌታ ተጠቃ ነገር አስታውስ። ጌታውን የሸጠውን ይሁዳ ጌታ ምን እንዳደረጋል ምን አለው ማለት ስለምንስ መጣ ብሎ ነው የጠየቀው። እኔ ወንድም ባትቀልድ ይሻላል። ይልቅስ ጌታን መቀበል ግን ያስቆም መጽሐፍ ቅዱስ ተነበረ ዕብራውያን 8:11 ምን እንደሚል ታውቃለህ? እያንዳንዱ ጎረቤት እያንዳንዱ ወንድሙ ጌታ ነው ብሎ ያስተምራል። ለምን? ከትንሽ እስከ ትልቅ
ያቁኛል ጅግ በጣም አሪፍ ጥቅስ ነች እ ሰባ ያዘው እንጂ ይጠቅማልኩ አያት እ እቺ ታማልዳለች እቺን ብታመል ይሻላል ጂ ከዘመን እኩል የማይራመዱ ጅሎ አጃባ ጀባጀብ የማንም ጀባ ነው የማንም ጀባ ነው የማንም ጀባ ነው ታለት ነው ያለብኝ አይደል አይነት አብሽራብሽራብሽ ጓሽ ጓሽ በሰላም አሜን አባረክ የማን ጀባ አሜን እኔ አባ አሜን የቦን በለና የቦን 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 ምን አንዱ መጥቶ ፈረንጁ ከሞት አርባ ያልሞላ ሱፍ ሰጥቶኝ ጌታን ተቀበል ይለኛል እንዴ? ማን ነው እሱ? ባለፈው 50 ብር ሰጥቶኝ የነበረው ነው። ትታወቃላችሁ? እኔ በዚህ ሲያልፍ ነው የማውቀው። ምን አፍንጫው ላይ ነው መወረጉለት። በል በቃ ና መሳባ ግባና መሳባ ምን ነው? ራሴ ምን ነው እናትዬ? አይ ደህና ምን አትንሽ ታሴ ምን ደህና? ያማ ዛሬ መጥቷል አፍጋሪ ብለው ጋር ነው አቤት ያንተ ነገር አቤት ያንተ ነገር ሰማኝ አቤት የሰማህ ነው? አዎ አው እንግዲህ ያው እንግዲህ እኛም በዚህ ነገር ላይ ብዙ ቆይተንበታል ከሳምንት በላይ ቆይተንበታል እኛም የሚደረገውን ነገር ስላደረግን ይሄ ልብስ ከመለበሱ በፊት ውሃ መንካት የለበትም። ይሄንንም ተረዳ። አዎ ይሄንን በመታረግበት ሰዓት አንተም ለውጥ ታገኛለህ። በል እንግዲህ ይደርሳል። አሚን በል። አሚን በይ። አሚን አት አቤት። አዎ እንግዲህ እሺ ስጭልን ይሁን ለበይል። እሺ አባት። ቤቱን ሊያሳይሽ እና ባለቤቱን ሊያሳውቅሽ። ወይ በጣም ደስ ይለኛል። ታዲያ ባለፈው የገዛሁልሽን ቀሚስ እንደምትለብሺው እሺ? እሱን ቀሚስ ስትለብሺ በጣም በጣም ታምሪያለሽ። አመሰግናለሁ። እወድሻለሁ። እሺ እኔም በጣም እወድሻለሁ። አንዱ እንዴት አንዱም ነገር አይሳካም።
ካልታጠብ እንዲለበስ ተጠንቁሎ የመጣን ቀሚስ ብድግ አድርጎ ማጠብ ምን ይባላል? በጣም እኮ ነው የሚገርመው። ደግሞ እኮ ቀሚሱን ከታጠበበት አምጥቼ ነው የሰጠው። በእርግጥ የታጠበ ቀሚስን መልሶ ማጠብ በጣም ይገርማል። በጣም ግን ተጠራጥራ እንዳይሆን እባክህ። ምንም ሰበብ አያስፈልግም። እኛ አዋቂ ናቸው የምትላቸው ሰውዬ አይደለም ንብረት በስሜ እንዲዞር አይደለም ልጅ እንደወልድ ሊያደርጉ እኔ እርግጠኛ ነኝ ጉንፋን አሞኛል ብላቸው እንዲሻለኝ የሚያደርግ መድኃኒት አይሰጡም። ወይ ጉድ! እጣኑስ የተሰጠ እጣን መች ተጠጥሰና ልብሱም አልተለበሰም እጣኑም አልተጨሰም እኮ። ምንም ሰበብ አያስፈልግም። እውነቱን ልንገርህ፣ ከእንግዲህ በኋላ አዋቂ ነኝ በሚሉ ሰዎች ማመን ትቻለሁ። በዚህማ ተስፋ አትቁረጥ። ነገርኩ በቃ። አሁን የመጨረሻ እሱን አምጥቼ ይሰጣል። በእሱ ግን እንደሚሳካ እርግጠኛ ምንድን ምንድን አትቸኩል ብለስ አሁን ዝም ብለ አንገት እስኪሰበር ድረስ እንዲዞር ብለህ ምትል እንዴት አባ ነው? እዚህ ሰፈር ነው ባለ ተዳረኩ ልጅ። ስማ፣ የሰው ሚስትህን የተመኘው ሁሉ እንዳመነዘረ ነው የሚቆጠረው ብለው ተቆጥታታ ባረ ከመቼ ወዲህ ነው ደግሞ እዚህ አዋቂ ሆንሽ? ከልጅነት ከረባክ ይመስላል። ለነገሩ ጅሉ እኔ ነኝ ከአንተ ጋር ማውራት ነፍሴ ጮማ የሆነ ስራ ነው ያመጣሁት። ባለፈ የካርታ ስራ ምናምን አላልኩም ነበር? ይኸውልህ ይሄ ነው ተመልከተው። አስቸኳይ ቶሎ ነው የምፈልገው። ብዙ ጊዜ ያስፈልገዋል። ስራ እንዳለኝ ታውቃለህ። ኧረ ግድ የለም፣ ይህን አስቀድሞ አስፈላጊ ከሆነ ገንዘብ ጨምር። ሙሉ እሰጥሃለሁ። ይቻላል፣ ችግር አለው? እስቲ ጻፈው፣ እስቲ የሚለወጠውን ነገር ላሳይ። ይቀየራል። ወይዘሮ ከለማ ገብሬ ለቁጠ አቶ ሴፉ የመለሽ ለሚለው ለቁጠ ነው ሰራ። ግን ጥንቃቄ በጣም ያስፈልጋል። ህመታችን ተያይዘ ነው። ይሄ ከፍተኛ ስራ እንደሆን ታውቃለህ። አስቸጋሪ ነው። ምንም ችግር የለውም። አታስብ፣ በአስተማማኝ ሁኔታ ነው የምትሰራው። ሳይት ሲሳካ የማደርግላችሁ ነገር በሙሉ አደርጋለሁ። እስከዛው ግን ማናችሁ
መሸጥ የሚያስፈልግ እኔ ያለኋችሁ አልኳችሁ። ለምትፈልጉት ነገር እኔ እረዳችኋለሁ ብያለሁ። ለምን እቃ ትሸጫለች? አዎ ልክ ነሽ ማ፣ ግን እስከ መቻችን አስቸግራል እንችላለን። አይ ምንም ችግር የለም ልጅ፣ ሁሉን ነገር በእኔ ተውት። አይዟችሁ እኔ ያለኋችሁ። ሁለተኛው መልኩሶ አለመስደቅ፣ ሶስተኛው ደግሞ ወልዶ አለመሰማቸው። ተነሱታ ሙታ አንቺ ነሽ አለፍት እየሰጠሽ እንደዚህ ብታጫ ማለት ነው። ነገር ተነጋግረን ነበር አይደለም? እናንተም ደግሞ ያው ወጣቶች ነን፣ አንድ አይነት እድሜ ላይ ያለን ሰዎች ነን አይደለም? ስንት ጊዜ ተነጋገርን አይደል? ያው እንደምታውቁት እና ሜሮንም በሴተኛ አዳሪነት ነው ኑሯቸውን የሚገፉት። እናንተም ደግሞ በዚህ እድሜያችሁ መስራት ስትችሉ ስንት እነሱ ስብዕናቸውንና ስጋቸውን ሸጠው ባመጡት ገንዘብ ትበላላችሁ፣ ትጠጣላችሁ፣ ታጨሳላችሁ። ያ ግን ለምን አይደለም እንዴ? እና ምን ይጠብስ ይኸውልሽ ፍሬዴ፣ እንደሱ አይደል? እናንተ ልክ እንደኛ ወጣቶች ነው። እንደ አይነት ህይወት ደግሞ ለእናንተም ሆነ ለማንም አይበጅ። አዎ፣ ግን አሁን ምንድን ነው የፈለጋችሁት? ለማንኛውም እኛ እያየናችሁ በእንዲህ አይነት ሁኔታ ውስጥ እንድትኖሩ ስላልፈለግን እና ትክክል፣ እባካችሁ የራሳችሁን ጥረትና ተሳትፎ አድርጋችሁ ከዚህ ህይወት ውስጥ እነሱንም እንዲወጡ አድርጓቸው። አይደለም እንዴ? እናንተም እኮ ከዚህ ህይወት ውስጥ መውጣት አለባችሁ። ስራ ሰርቶ መለወጥ ነው እንጂ ያለብን በዚህ አይነት ሁኔታ ውስጥ መኖር የለብንም። እድሜ እኮ ቆማ አይጠብቀንም፣ መለወጥና መሻሻል አለብን። ይህንን ሁሉ የምንላችሁ በአንድ አይነት እድሜ ውስጥ ስላለን። እውነት ነው፣ ሴተኛ አዳሪነት ማለት ስጋንና አካልን አቃጥሎ የሚገድል እሳት ማለት ነው። ልክ ነው። የቀብር ቦታ ቤተ ክርስቲያን ብቻ እኮ አይደለም፣ የሚሰራ ህሊና ይዘው ሳይሰሩበት ለቀሩ ሙታን የራሳቸው ስጋ መቀበሪያቸው ይሆናልና እባካችሁን እባካችሁን ከዚህ ሰዓት ጀምሮ ራሳችሁን ለስራ አነሳሱ። ትክክል አይደለም? ትክክል። እና እኛ ይሄንን ልንል ነው የምንችለው። ከዚህ በላይ መቼም እንግባባለን ወጣቶች ነን ብለን ስለምናስብ ነው። በጣም አስቡ። እናም እባካችሁ አስቡበት። አሁን አንድ እርምጃ ወደፊት ተጉዘናል። ደግሞ የመጀመሪያው ገዢ ነገ ይመጣል። ታዲያ በተነጋገርነው ሰዓት ነው የምታመጣው? ቆይ ቆይ፣ ዋጋ ስንት አልከው? ዋጋው ተቀራረቡና ትነጋገራላችሁ ብየዋለሁ። ግን ስንት ነበር? ምን ያህል ነበር? እሺ እንመካከርበትና ስም እናወጣለታለን። በል በል፣ ይህንም ነገር ቶሎ ቶሎ እንበልና ባለቤትም ልጅህም ሳይመጡ ቶሎ ላጥ እንበል። በጣም ታዝበውናል ማለት ነው። የተናገሩት ሁሉ እኮ ትክክል
ለነገሩ እኮ ቀላል ነገር እኮ አልተናገሩንም። አኔ ግን እነሱ ራሱ እነሚሩን ፈልጓቸው ይመስል እኔ በዚህ አልስማማ። እኛ ይኸው አስተሳሰባችን ዝቅተኛ ሞራላችን ስንኩል ስለሆነ ነው እንደዚህ አይነት ነገር የማይገባ። እንግዲህ ህይወት የራሷ መንገድ አላት። እኛ ደግሞ ይሄንን ህይወት ብለን ይዘናል። ቆይ የነዚህ ምስኪን እጅ እየጠበቅንና ያጭበረበርን እንችላለን እስከመቼ? ቆይ ቆይ ግን ለምን ስራ ፈልገን አንገባም? እኛ ጋር ህይወት እንጂ ሀብት የለም። ምን አይነት ስራ? የቀን ስራስ ቢሆን የተገኘው ምን ስራ? የቀን ስራስ ቢሆን መስራት ይቻላል። አሁን ባሪው ታንዴ የቀን ስራ ሰርተ እንደባልባ አንቲ ራስ ነው ወሩኝ ይሶን ኑሮ ካሉ ይደሎ ካሉ ለምት ማለት አንድ ነገር ግን ታውቃለህ ከዛሬ በኋላ የተሻለ ይወጥ ነው መልውጥ ነው ቻው እኔ መልውጥ ነው የቅናችሁ እንግዲህ እ Thank you.
እና በዚህ አትስማሚ? እርግጠኛ ነህ ግን? እርግጠኛ ነኝ ሚሊየነር ትሆኛለሽ ይላልኩሽ። እንዲህ በቀላሉ ግን የሚሳካ ይመስላል? በቁርባን ያገባ ሰው ሚስቱን ፈቶ መጥቶ እኔን የሚያገባኝ ይመስላል? አዎ ይወድሽውን ሰው በጅሽ ታረጋለሽ። አይመስለኝም። ሁለቱ እኮ ይፋታሉ። ሁለቱ ከተፋቱ በኋላ ደግሞ ግማሽ ሀብቱን ይዞ ይመጣል። ከዛም አንቺን ያገባል። ባቋራጭ ከበርሽ ማለት አይደለም? ያን ጊዜ ደግሞ እኔን ዝም እንደማትይኝ ተስፋ አረጋለሁ። እሺ በዚህ ተስማማን እንበል። ምን ያህል ብር ግን ያስፈልገኛል? ለጊዜው ለስራ ማስኪያጃ 15000 ብር ያስፈልግሻል። አሁን ለጊዜው የለኝም ግን ማገኝ ይመስለኛል። በቃሽ ፈላልግና ስታገኝ ደውይልኝ። ሰማ ግን ይሄ ምስጢር ከኔና ካንተ ውጪ ወዴትም እንዳይሄድ። ዴ ምን ሆነሻል? ጥቅሙ ለሁለታችን አይደለም እንዴ? እንዴ ነው የምታስቢው? ታው ደስ ሲል ስለነበረ ቶሎ ውስጥ ይገባው። በአንድ ቀን? አዎ በአንድ ቀን እና አመት ይሆንልሽ እንዴ? የሚገርም ነው። እንዴው ታዲያ ለታገኛል ሞከርሽ? አንድ ቀንማ በጓደኛው አማካኝነት እኮ ተገናኝተን ነበር። እጄን ዘርግቼ ህይወት ይባላል እሏል። ፊቱን እንዳዞረ ሰይፉ አላለኝም መሰለሽ? የሆነ ጠብራራ ነገር እኮ ነው ልታዩ። ፍቅር ማለት የሚጣፍጥ ሞኝነት ነው የሚባለው እውነት ነው። አንድ ቀን ላወቅሽው ሰው እንደዚህ ትጃጃለሽ እንዴ? በይበይ አይመለከትሽም። ድሮም እኮ ፍቅር ለፍቅረኞች እንጂ ለተመልካች በሽታ እንደሆነ የታወቀ ነው። አንቺስ በጣም የምትገርሚ ሰው ነሽ። ሰው ይምናል። አንድ ተኩል ገዛለሁ ይላል። አንድ ተኩል ገዛለሁ ይላል። ግን ምን አለ መሰለ? ካርታውን ተሰጡኝና የሚጠራበት ቦታ ሄጄ አጣራለሁ ምናምን ይላል። ለምን ነው የሚያጣራው? ምናልባት አካባቢው የሚፈርስ ከሆነ ብሎ ይቀልዳል። እኔ ተውሱና አንተ ምን አስጨነቀ? እኔ ሌላ አግኝቻለሁ። ከአሜሪካ የመጣች ቱጃር ለቤተሰቦቿ ቤት ለመግዛት ትፈልጋለሁ ብላኛለች። ታዲያ ምንድን ነው የምጠብቀው? አይ ለነገሩ ማታ ቀጥራኛለች። እስቲ ያገኛለሁ። ባክ ፕሊዝ ፍጠን። ስማ ከልጅቷ ጋር ነገ ጠዋት ቀጠሮ አለኝ። ግድ የለህም። እግዚአብሔር ካለ በዚህ ሁለት ቀን ጨርሰው ስራ ቦታ መዋጮ አሰባስበን እናሳክማት። መዋጮ መዋጮ እስኪሰባሰብ ይወጣ ቢያስብልስ? ወይም ደግሞ ያንዳችን ሞባይል አስይዘን እናሳክማት ወይ በዛ ወደ ቤት እናሳክማት። እሱ ያስኬዳል። ደብስ ይሻላል።
ጥያቄዎች ሁሉ አስልጭት ይላል። ደጋግሞ ቢጠይቅ ግን ከመርሲ ትዝነሽ አለ። አይ ቆይ ምን ነው የሚያሰለቸው? መጠየቅ ያለበት ነው መጠየቅሽ ያለው አይደል? ከተጋባም በኋላ አሜሪካ ላይ ምን ያህል ጊዜ ልጅ ምን አለ? ሶስት ወር ሶስት ወር አንድ አመት ይፈጃል። ጅማሜ ነው የሚመስለው። እሺ ስንት ብር ተስማማችሁ? 300 ሺህ ብር ስለ ላይ የውትን ድንጋጤ እናጠቅ ለጥቂት ደቂቃ ከዛ በስንት ጭቅጭቅ 200 ሺህ ብር ተስማማ። እንድ በናዝሬት ሂሳብ ነው ብሄድ የሚፈልግ እኔ ምን ምን ያህል ብር ጠየቀች? 200 ሺህ ብር አልበዛም? ምን ይበዛል? ስማ ግሪን ካርድ እኮ አይደለም ሲቲዝን ነሽ። ሲቲ አሜሪካን ሀገር ምን ያህል አመት ትኖራለች? 10 አመት። ዴ እኔ ምን እንደዚህማ ከሆነ ድምፅህን ሳታሰማ ላትማ ባይ ከተፈራረምን በኋላ ለቪዛው አንድ ሳምንት አይፈጅብኝ። መቼ እንፈራረም? ያው ያላት ጊዜ አጭር ስለሆነ የሰጠችኝ የአንድ ሳምንት ጊዜ ብቻ። የአንተ ፍጥነት ነው ይህንን ስለው ከሰውዬ ጋር ሰነፍ ወዲያ ተቀጣጥረን ቤቱንና የቤቱን ይዞታ ስነግረው በጣም ነው ደስ ያለ። እርግጠኛ ነኝ ይገዛናል ብዬ ገምታለሁ። ግን ቤቱን እስክናስረክቡ ድረስ የሁለት ወር ጊዜ ይሰጠናል። ይህንን በደንብ አድርገን ይህን ያህል ጊዜ ለምን አስፈለገ? ስማ ይችን ሀገር ለህግ እስክወጣ ድረስ ጊዜ ያስፈልግ፣ አለበለዚያማ ሁላችንም ተያይዘን እስር ቤት ነው። አያ ሱማን ከዛ ላይ ደግሞ ደላላ ሰዎች ይሰማሉ። ቆይ እኔ አበሻ ላገባ ማለት ነው? አሁን ምን አለበት? እኔ እኮ ቤተሰቦችን ለመርዳት ብዬ እንጂ ትዳር አምሮኝ አይደለም። ማሚም እኮ የምታገቢና እንድትወልጂ ትፈልጋለች። ዲሲ ውስጥ እኮ ብዙ ፈረንጆች ለትዳር ይጠይቁኛል። አንዱን ማግባት አቅቶ ይመስልሻል? እኔ ሲቲዝን ነኝ አይደል? አንዱን ፈረንጅ ያገባሁኝ ማለት ይሄን ቢዝነስ መስራት አልችልም ማለት እስካልፈታው ድረስ ማለት ነው። በዛ ላይ ደግሞ ብዙ አመት ፈግቼ የማገኘውን ገንዘብ በጥቂት ጊዜ ውስጥ አሜን በጥቂት ደቂቃ ውስጥ በእጄ ማድረግ ይችላል። በቃ ጨዋታው ይሄ ነው። እኔ ግን እንደ ጓደኝነቴ የምመክርሽ ነገር ቢኖር ከእንደዚህ አይነት ጨዋታ ልትወጪሻለሽ። አስቢው እስኪ፣ ቆይ እስከ መቼ ነው እንደዚህ የምትሆኚ? ይሄ እኮ ሁሉም አሜሪካ ውስጥ የሚኖሩ ሲቲዝን አበሾች እዚህ መጥተው የሚሰሩት ቢዝነስ ነው። የሚገርም ቢዝነስ ነው እባክሽ። በነገራችን ላይ ሰይፉ ተብዬው 200 ሺህ ብር አይደለም ኪስ ውስጥ 2 ብር ያለው አይመስለኝም። እንዴት? እኔ እንጃ። ይሄ ምንም አላማለኝ። ደላላው ሌላ ሰው እንዳማራጭ እንዲፈልግልኝ ማድረግ ሳይኖርብኝ አይቀርም። ጊዜም ባላቃጥል ጥሩ ነው። እንደውም ጥሩ አጋጣሚ ነው። የኔ የምትይኑ ሰው አግብተሽ እዚሁ አትኖር? ስጋንች እሺ፣ ትምህርትሽን ተማሪ። የማይመለከትሽ ነገር ውስጥ ጠልቅ አትበይ። እኔ ለራስሽ አስቢበት። የሚሆንሽን ካገኘሽ ብታገቢ ጥሩ ነው። በእድሜሽ ለምሬ ልጅ ነሽ መቼም አፍቅረሻል አይደለ? አዎ አፍቅረሻል። እንግዲህ እኛ ጋር ሁሉም አለ። በእውነቱ ፍቅር ማለት ሁሉም ፍቅር ነው። ዓለም ላይ ፍቅር አሸናፊ የለም።
አሁን ምትደረግልሻል የምታፈቅሪውን ሰው ከቅፍሽ ነው የምታደርግ አብሽር በያ እሷ ለምግሪ ፈጥሮ አንቺን ያገባሻል ማለቤቱ አልደኝ ግን የተሻለ እናደርጋለን አብታችሁንም እኩል ነው የምትካፈሉ አንቺም ከምትወጂው ሰው ጋራ እየሰማሽ ነው ተንደላቀሽ ነው የምትኖሪ ታዲያ ከዚች ደጅ የምትጠፊ ከሆነ አትያሽ ይሆናለሽ እሱ ነው እና የሚደረግ ነገርም አለና በገዛ እጁ በሚስቱ አማካኝነት በጸበል መልክ እንሰጣለን ይሁን ብለናል ይሁን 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 ብለናል ወንልሻል አብሽር አብሽር አንቺም ያማርሽ ነሽ ይሁን ብለናል በእንግዲህ ያሰብሽም ሆነ አሰናብተናል በእንግዲህ ሆነልሽ ባይ ሰላም ግቢ ታጅን እንግዲህ መቼም ሹመት ነው ሹመትም ያህል ይዘህልን መታል ያሰብኩ ይሟላል ይሟላል ሁሉም በሰፊው እጅ ነው የሚሰጥህ አሜን በል የማንጀባ አረጀሸበተ ብዬ ስጨነቅ እያማረ መጣ እንደ ጀት ይወርቅ ይላል አየህ ይነግረኛል እኮ አረጀሸበተ የሚለው ሰው ማነው ዶሮ የሚወደደው ገብስማ ሲሆን አረጀሸበተ ብዬ ስጨነቅ እያማረ መጣ እንደ ጀት ይወርቅ አንገልባ ገዝቼ ልበለው ሽሮሮ የደስደስ ያለው ሰው ባለመነዝሮ ባለመነዝሮ ብለናል መርገናል ቤቱን ወድጀዋለሁ በተለይ ደግሞ አካባቢው ጸጥ ያለ ስለሆነ ደስ ይላል ምነካሽ በተለይ ከውጭ ለመጣ ሰው እንደዚህ አይነት ሰፈር ይገኛል እንዴ ራሱ ኒውዮርክ ማለት አይደል ይሄ ሰፈር እንግዲህ እንዲናርክ ከነገ ጀምሮ ለሁለት ቀን ሀረር ነው ከዛ መልስ ሁሉ ነገ እንጨርስ ይቻላል ይቻላል ግሬል ለማንኛውም ቁጥር አስተይ የኔ ዘን ሞባይል 09 13 መዳስ ግን ይወሰደች ልጅ አሁን ይወሰደች በሽታውም እንደሆነ አይታወቅም አትናገርም ስም ብላ ማልቀስ ነው ህመሟን እሷና እግዚአብሔር ብቻ ናቸው የሚያውቁት። ለምን? እንጃ። እኔም ግራ ገብቶኛል። ሐኪሞቹም በሽታው ምን እንደሆነ ሊነግሩሽ አልቻሉ? እኔ ጓደኞቿ ናቸው አሳክመው ይዘዋት የመጡት። በዛ ላይ ሲመጡ ደንግጬ ስለነበረ ምን ሆና ነው ከየት ነው እንዴት ነው አላልኩም። ዝም ብዬ የተቀበልኳቸው እነሱም ቶሎ ነው የሄዱት። አሁን መድኃኒቱን እንደጨረሰች ጸበል እንወስዳታለን ብለናል እንግዲህ። አዎ ጥሩ ሀሳብ ነው። ዛሬ ብዙ ሰው አይደል ላይ በጸበል እየዳነ የተፈወሰ ያለው ምራትን ጨርሰና መስዳታለን እሺ እችላ አንዳንድ ነገር ትሆንሽ እስኪ እንዴ ሃኒ ሁሌ አንቺን አስቸግረ እንደዚህ አትቸገር ሃኒ አለን ለተኛ እንደዚህ እንዳት አንቺ ማለት ነው ማለት አይደለም እንዴ ምን ማለት ነው እንደዚህ እንግዲህ ይሄ ጸበል ነው የባለቤትህን ማህፀን እንዲከፍት ያደርጋል በቅርቡም ፍሬህን ታያለ ስለዚህ በጸበል ነው ማመን ያለብን እኛ ጋር ደግሞ ያው ታቃለ ያው እንግዲህ አሜን አሜን በይ እንጂ እሺ በይ ስጭል አስረክብ እኔ ሆነ ይሆን ይሆን እንዴ ባሉለት እስቲ ጸበል ነው ጸበል ነው ታብላላ ሰንተራ ምን ነው ልጅ ሰሞኑን ጠፋሽብኝ ደግሞ ሰሞኑን በጣም ነው የሚያመኝ
ምንም ጤና የለኝም። ምን ነው? እኔ እንጃ ባለፈው ባለቤቴ ሰዎች ሩፋኤል ጸበል ነው ብሎ ሰጥቶ ነበር። እሱን ከወሰድኩ በኋላ ምንም ጤና የለኝም። ደግሞ በዛ ላይ ቤት ውስጥ ምንም አይነት ሰላም የለም። እኔም ጤና የለኝም። ምን ነው ልጄ? ከመቼ ወዲህ ነው ደግሞ አንቺ እንደምትታለዩ? የዛሬ ሰው ምኑ ታምኖ ስንት ነገር አለ ልጄ። እንዴ ከራሱ ከማይጠገበው ከእግዚአብሔር ደጅ መጥተሽ ጸበሉን ስጡኝ ብለሽ መጠጣት ትችያል ነበርም እንዴ? ለምን እንደዛ አደረግሽ? ዛሬ የትኛው ሰው ታም ጥሩ አይደለም። በይ አሁንም ሁሉ ነገር የሚያሸንፍልሽ አንቺ እንደው ጸሎት ነው። ጸሎት ሁሉንም ያሸንፋል ልጄ። እንደ ጸሎት ማንም ኃያል ሳይበኝ ከጸሎት በላይ ምን አለና? እሳሽም ሰጂ መጸሎትሽን ጀምሪ። አይዞሽ ሁሉም ነገር ይስተካከላል። ሰላም ልጄ። ማን እንደ እግዚአብሔር ነይ ቅረብ ወደ ቤተክርስቲያን ላይ ጸሎትሽን ጀምሪ። እሱ ነው የሚሻልሽ። አይዞሽ ምንም አትሆኝ። የጠፋው ሰላም የሚመለሳ ይሄ ነው። ጤናም ተመልሶ አይዞሽ። ቆይ መች ነው የሚያገባኝ? ጭራሽ እንዲጠላኝ ነው እንዲያደርግ? አንቺ አትናለኝ። አዋቂ አንቺ ሰውዬ አይባልም። እኔ ከእንግዲህ በኋላ ለሚፈጠረው ነገር ኃላፊነት አልወስድም። ይሄኔ በደንብ እየሰሙ ምን ያመጣል? ይኸውልሽ ሰዎች ታገሽ፣ ምናልባት ለሌላ ሰው የተሰራ መድኃኒት እሱ ሰጥቶ ምን አልክ? እሺ ታዲያ ምንድን ነው ማለት? አሁንማ ምናደርገው፣ ትንሽ እጅ መንሻ ብር ፈልጊና ድጋሚ እንዲሰሩልሽ አደርጋለሁ። እንደገና ሌላ ብር? ትንሽ እኮ ነው፣ አንድ 400 ጫት ገዝቼላቸው ልገባ እኮ ነው። ሌላ ደግሞ ለጫት 400 ብር አልበዛ? 400 ብር ምን አለ? አብሮ የሚገባው ነገር እኮ ብዙ ነው። ሽቶ አለ፣ ሰንደል አለ፣ ከርቤ አለ፣ ድኝ አለ፣ ስንት ነገር አለባቸው። ስንት ወጪ ነው ያለባቸው? ሰ አብሬ መሄድ ይችላሉ? አብረን ማን ሄድ? ገና እንደገባሽ ነው የሚያጓሩብሽ እሳቸው። ማጓራት ደግሞ ምንቱ? እሱን ተይው፣ ከፈለጉ ሽባ አድርገው ያስቀሩሻል። አሁን 400 ብር ስጭኝና ጫታቸውን ገዝቼላቸው ከኋላ ካደረ መዘዙ ሌላ። መልሱ ግን ቶሎ ፈልጋል። አረ ለሱ ችግር የለም አይዞሽ፣ እሳቸው ያመቻቹልሻል። ምንም ችግር የለም። ከዚህ በኋላ ምንድን ነው የምጠብቀው? እስኪ አትቸኩ። እንደውም እኮ የአንቺ ጉዳይ አዳር ይታያል ተብሎ ነበር። እድሜ ለእኔ ነው። ኧረ እባክህ፣ ይህም አምሯቸው ነበረ። አሁን የምፈልገው 5400 ብር ይስጡ። ኧረ እባክሽ፣ ኬት ያመጡልሽ? ወደሽ የገባሽበት ጉዳይ ነው። ለምን አትታገሽ? ለዚህ ነው የማደርገው። ለሚያውቃል እሺ። ሰላም ነሽ ወይ? የኔ ልጅ እንዴት ነሽ? ደህና ነኝ በጣም እግዚአብሔር ይመስገን። እሺ፣ ጤንነትሽ እንዴት ሆነ? ደህና ነኝ። እሺ፣ ያው ባለፈው እርሶ እንደነገሩ ጸሎቴን አድርጌ ጸበል መጠመቅ ከጀመርኩ በጣም ደህና ነኝ። እሺ ብዬሽ የለ እኔ ባለፈው ማን እንደ እግዚአብሔር ደጅ ወደ እግዚአብሔር ደጅ የቀረበ ሁሉን ነገር ጥያቄው ሁሉ ይመለስለታል፣ ሁሉን ነገር ማስተካከል የሚችለው እሱ ነው ብያለሁ አይደለም? እሺ፣ እሺ፣ እሺ። እግዚአብሔር ይፍታ እናቴ፣ እግዚአብሔር ይፍታ። እሺ አይገርምም ግን እግዚአብሔር ስራ። በጣም ከመደሰት የተነሳ አላምን ብዬ ሁለቴ ነው የተመረመርኩት። ዶክተር ራሱ እንዴት እንደገረመው፣ በተለይ እናቴ ልትሞት ስትል ዘርሽ ብዛለች በጣም ያስጨነቀኝ። በዛ ላይም ሴፉ ለእኔ ያለው ፍቅርና ልጅ ወልዶ ለመሳም ያለው ጉጉት ሁሌም ነበር የሚረብሽ። እግዚአብሔር ግን ዛሬ ድንቅ ስራ ሰራ። እንዴ ሀኒ ልጅ ልትወልጂ ነው ማለት ነው? ጋይሴቡ በቃ ልጅ አቅፎ ለመሳም ያለው ጉጉት ተሳካለት ማለት እኮ ነው። የሚገርም ነው፣ የሚገርም ነው። አየሽ አንዴ
ዓለምና በውስጡ ያሉ ነገሮች ሁሉ የሱ ናቸው። ምድርን በባህር ላይ ያቆመ መሰረቷን ጥልቀት ባላቸው ቅያኖች ውስጥ ያደረገ ራሱ እግዚአብሔር ብቻ ነው። ልክ ነሽ። አሁንም ባንቺ ማህፀን ውስጥ ያለው ባንቺና በሰይፉ ፍላጎት ብቻ ሳይሆን እንደ እግዚአብሔር ፍቃድ ስለሆነ እስኪ ይሄን ታመረሰ ያክስቴጅ ናት። እሺ መንደር ዶዮ መቼ መጣሽ ነው? 15 ቀን ሆነ። ቤቱ አልጠፋብሽም? እንዴት ጠፋኝ? ይገርም ነው በጣም። ቻው ቻው የኔ ፍቅር ቻው ቻው እያልክ እንግዲህ አሜሪካን ሀገር ጉብ ነው። ገና ካሁን አሜሪካንን ማየት እንዴት ጓጉቻለሁ መሰለ። ምን ማየት ብቻ ጨዋታው ሁሉ እኮ በዶላር ሊሆን እህ ገነ አንና ይሰማችለታ ይሁቷም ተጠፋ ነው ይመስለኝ። ያው እንግዲህ ከጠንቋውና አዋቂ ነኝ ባዩ የተበቃት አምላክ ይተበቃት። ቢሆንም ግን አንቺው እንድትሞትብኝ አልፈልግም። አንይ ጥሩና ደግ ሴት ነው። በጣም ነው የምታሳዝነው። ምን ታረጋለሽ አለ ዘፋኙ።
ነገሩ ለዚህ ነው ነገር ያደረሰው እናንተ ነው ከፈለ ደስ ብሎ ልጅ ተገበረ ነው እሱ ነው ካሳዘ ታማ ሳዘ እየወሰደ ምን ያቃን ተራ ግራ ገብቶ አይደለም ከሰዋብት መስለስ እግዚአብሔር ይሄን አምጡ ይሄን ከፈሉኛ ለኛ አምላክ አላለም አይልም ስለዚህ ወደማይጠገበው ደጁ ቀረብ ብሎ ወደ እግዚአብሔር ደጅ የልብን ቢነግሩት ጆሮን የፈጠረ አይሰማም አይኔን የፈጠረ አያይም ይሄ ሁሉ የኛ ኃጢያታችን ብዛት እየተጠራጠረ እግዚአብሔር እኮ የማይፈጽመው ምንም ነገር የለም ሁሉን ነገር ይፈጽማል ልጅ ወደሱ መቅረብ አቀት ሆነ አሳዛኝ ነገር ነው ስለዚህ አሁንም ለዚህ ሁሉ መድኃኒቱ የመጨረሻው ንስሐ ነው የሰው ልጅ የሚድነው በንስሐ ነው ይምጣና ንስሐ ይግባሱ እናንተም ኑና ንስሐ ግቡ ስለዚህ ከዛ በኋላ እርቁን እንፈጽማለን ሁላችሁም ወደ ንስሐ ተመለሱ ወደማይጠገበው ወደ እግዚአብሔር ደጅ ቅረቡ እግዚአብሔር ሁሉን ይፈጽማል ልጅስ ቢሆን ማን ነው የሚሰጠው ቢሰጥም ቢነሳም እሱ እኮ ነው አንድ አምላክ ራሱ ሁሉን ማድረግ የሚችል እሱ አይደለ በማህፀን ገብቶ የሚሰላለ ከማህፀን ጎትቶ የሚያወጣል ሁሉን ማድረግ የሚችል የማይሳነው አምላክ ነው ስለዚህ ወደሱ መቅረብን የመሰለ ነገር የለም ሁሉን ይፈታዋል እሱ ለሱ የሚሳነው ምንም ነገር የለም አዎ ስለዚህ ንስሐ ይግባ እናንተም ንስሐ ግቡና ከዛ በኋላ እርቁን እንፈጽማለን እ አዎ ማነሽ ልጆች እስኪ ነይ ሻይ ቶሎ ብለ እንግዲያው አንዱ እንዳትሄድ ባክሽ ወለተ ማርያም ታዲያ እንዴት ነው ምን እያልሽ ነው አባ ያው ምንም እኮ ያጠፋው ምንም ይስተውስ አይ አይ ወለተ አንቺን ማን ስትሰራሽ እሱ ነው እንጂ ስትጠሩ ማይዘው በስተቱ ደግሞ በጣም ተጸጽቷል ልጄ እንደው ባክሽ ባክሽ ሌላው ነገር ቁጥቅ ይቅር ለእግዚአብሔር ይቅር ታድርጊ ባክሽ አባ ይቅርታ ማለት ይቅርታ ግን ከዚህ በኋላ በጣም ይከብዳል ደሞ የውሽ ታብሪ ባፋት ዛሬ ነው እስከ ታይልጅ ታይተ እንደሷ የዚህ አይነት እርቅ የለም እንጂ እርቅ ከሆነ ሙሉ እርቅ ታዲያ መታረቁ ለምን እንደሆነ አብራቹ እንድትቀጥሉ ነው እንጂ ታይልጅ ይቅርታ ካደረክሽ አጠቃላይ ይቅርታ ይሽለት አብራቹ እኛ እኮ ይቅርታ ልኮ ያስተማረ ጌታችን ኢየሱስ ክርስቶስ ራሱ ነው በመስቀል ላይ ተሰቅሎ በጥቶ ወቅቶ ደሙ እየፈሰሰ ይቅር ባላችሁ አይደል ለኛ ያስተማረ Yeah.
ታምሽ ልጠይቅሽ የምትወስ ኤችአይቪ ፖዚቲቭ ሞንሽ ነግረሽ ነበር። አሁን ራሴን ለማወቅ ብዬ ተመርምሬ ነበር። ውጤቱ ኤችአይቪ ፖዚቲቭ መሆኑን ሳየ እንዴት ሆነ? ሰዎች ከተለያዩ በሽታዎቻቸው ነጻ ከነዛ መካከል ደግሞ እነዚህም ደግሞ በእግዚአብሔር ስጨጭል አይመስለኝም። እንደምታወቅ እውነት ይ አንተ ብቻ ምር ሳታመነታ ወደ ቤታችን ደጅ ደንሰረራ ጠጣና ምትጠበቅ ደሪ ስመስ አይመስለኝም። ዛሬ ሁለት ትልቅ ይቅርታ ካለው ልጅ ላይ ተነስ ወደ ሰፈር ተነስ ብሎ ታረው ተነስ ብሎ ተቃቀው ተነስ ይቅር ለእግዚአብሔር ወደ ይቅር ተባባ ወይ ልጅ ወለ ተማርያም እንዴ ነው እንግዲህ የተባረክሽ ነሽ ድሮውን ጌታችን ኢየሱስ ክርስቶስ ይቀርልሽ የተባረክሽ ነሽ አንቺ በው በተነጋገር ነው መሰረት ምን አልሽ እዛን ጊዜ አባቴ ጸሎት አድርግ እኔ ምን አድርጋለሁ ትክክል አባባል ይሄው ጸሎታችን ሰማ በዛሬው ዕለት እግዚአብሔር አምጥቶ አገናኛ አቀረቀ። ይሄ ነው እንግዲህ አየሽ ይሄ ነው መመረጥ ማለት እንዴ ነው። እግዚአብሔር አሁንም ካንቺ ጋር ቅዱስ ሚካኤል ካንቺ ጋር ይሁን ልጄ እመቤቴ ማርያም አትለይሽ ትልቅ ጸጋ ነው የሰጠሽ እግዚአብሔር። በል አንተ ወደሰበ እንዴ ነው እንግዲህ ካለፈው ስፍር መማር ነው ያለፈው ክረምት ቤት አይሰራም ለወደፊት ነው ልጄ አሁን በኋላ ወቅበል ባለቤትህና ልጅ እንግዲህ ቤትህን ሞቅ አድርገህ ትምራ። በል እግዚአብሔር ከእናንተ ጋር ይሁን ተብዬ አትለያዩ አብራችሁኑ ለዘላለም ልጅ እግዚአብሔር ከእናንተ ጋር በሉ። በስመ አብ እግዚአብሔር በረከተ አብ እግዚአብሔር ይታል እግዚአብሔር ይታል ሳይስ በስመ አብ ወለተ ማርያም አንጫት እንጂ ምን ይጣሪ ከፋት ልጅ ታም ያምጭና ሳቀ ያምጣ ይሁን ሳይስ አ
ደሞ በልስኪ ንገራት እንጂ ደሞ ትራፈስ መጻጻት ንገራ አውቄም ሳላውቅም አስገኘ።